አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም፣ እዝነት፣ ቸርዴት ምንጊዜም ከእናንተ ጋር ይሁን። እንግዲህ ሀባይቢ ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ደስ የሚል ቪዲዮ ነው። አንድ ወጣት ነውና የምርቃቱ ቀን እናቱን ይዞ ይሄዳል። መቼም እናት አሳድጋ አብልታ አጠጥታ የዛ ቀን የደስታው ቀን አንቺም የኔ ደስታ ተካፋይ ነሽና ከኔ ጋር መሄድ አለብሽ ብሎ እዛ ይዛት ይሄዳል። እዛ አብሮ ሄዱና እዛ ያው መድረክ ላይ ሲወጣ ምርቃቱ ሊቀበል ሲል ወይ ሰርቲፊኬቱ ሊቀበል ሲል ከአዘጋጆቹ አንዱ እናትን ይዛ አትወጣም ይለውና ይከለክለዋል። በጣም ይናደዳል ልጁ እና ምን እንዳደረገ ልጁ ራሳቸው ተመልከቱት። ቪዲዮ ሙሉን አልነግራችሁም። በጣም ደስ የሚል ቪዲዮ ነው። እናንተስ ብትሆኑ በዚህ ቦታ ምን ታደረጉ ነበር? እሱም ሀሳባችሁን በኮሜንት አስቀምጡልን። ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉን፣ ላይክ አድርጉ፣ ሼር ማድረግም ተባበሩን። ኢንሻላህ በሚቀጥለው እስከምንገኝ አላህ ይጠብቃችሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ቪዲዮን በደንብ በጥሞና ተመልከቱት እና ሀሳባችሁን እንሻላ አስተያየታችሁን በሀሳብ አስቀምጡል። እንሻላ እዚህ ጋር እንደምታዩት ያው እናቱ አትወጣም ብሎ ይከለክሏል ማለት ነው። ከዛ ልጁ ይናደድና መድረክ ላይ ወጣና ያው የለበሰው ከባድ ነው። ከእናቴ የበለጠ ምን አለ? በእናቴ የመጣ በአይኔ የመጣ ማለት ነው። እና እናቱን ይዟት ይወጣል። በህይወቴ